بسم الله الرحمن الرحيم. بالله سم اجيك بدعم الهروح بدعم عزيم بهنا. السلام عليكم ورحمة الله وبركاته. ودنا يتكبراتكم في شانا يتكتاتي شبابور ودنا الله ودنا الحمد لله رب العالمين. يا ربنا سلام اذنتنا بركات بنا انت لا يهون. يا وزاري هيجلاتكم هي متقوت من دنا ከትላንትና ወዳ ጥያቄ አቅርቤላችሁ ነበር። ያው ማሻአላ አለይኩም ጥያቄውን የሞከረው ሰው የለም አላውቅም። ያው አንዳንዴ ደግሞ ቪዲዮውን እስከመጨረሻው ስለማንሰማው ሊሆን ይችላል። ጥያቄ መኖሩንም እርግጠኛ ማነው ልጆች አላነና ዛሬ የጥያቄዎቹን መልስ ይሽላችሁ መጥቻለሁ ማለት ነው። ጥያቄዎቻችን ጂን ምንድነው? የመጀመሪያው ጥያቄ ጂኒ ምንድነው? ጂኒ ያላህ ፍጥረታት ሲሆን ቃሉ የተሰወሩ ማለት ነው። ሰው ደግሞ እንስ ሲሆን ቃሉ የተገለጠ መሆኑን ይገልጽልናል። አላህ በቁርአኑ የጂኒን ህልውና በማረጋገጥ በስማቸው አንድ ምዕራፍ ሰይሞላቸዋል። የፈጠራቸው እንድገዙት ብቻ ነው። وما خلقت الجن والانس الا ليعبدون ምንም ማለት ነው። ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸው። አዛሪያ 56። ሁለተኛው ጥያቄ ከምን ተፈጠሩ? ጂኒ የተፈጠረው ጭስ ከሌለው እሳት ነው። ኢብኑ አባስ ረዲየላሁ ዐንሁ ቁርአኑን ሲያብራሩ የተፈጠሩት ከነበልባል ከላይኛውና ከሚያምረው ክፍል ነው ይላሉ። ከእሳት ተገኙ ማለት ግን እሳት ናቸው የሚል ትርጓሜ የለውም። ሰው ከጭቃ ተፈጥሮ ሰውነቱ ስጋ እንደሆነ ማለት ነው። ጅንንም ከእሳት ከሆነ ነበልባል ፈጠረው። ሶስተኛው መቼ ተፈጠሩ? ጅኖች የተፈጠሩት ከሰው በፊት ነው። ከዚያ በፊት ምን ያህል እንደቆዩ ግን አይታወቅም። ጅንንም ከሰው በፊት ፈጠር ነው። ሂጅሪ 27። አራተኛ ጥያቄ አባታቸው ማን ነው? የጅኖች አባት ኢብሊስ ነው። የሰዎች አባት አደም እንደሆነው ኢብሊስ ጅን የተባለው ለዚህ እንደሆነም የቁርአን ተንታኞች ይናገራሉ። አምስተኛ ጥያቄ ይራባሉ? ጅኖች እንደ ሰው ጾታ አላቸው። ይጋባሉ፣ ይወለዳሉ፣ ይሞታሉ። ዘር፣ ጎሳ፣ ቤተሰብ፣ ሀብታምና ድሃ፣ አለቃና ታዛዥ፣ ንጉስና ባሪያ ሁሉም እንደ ሰው መደብ አላቸው። ነገር ግን አባታቸው ኢብሊስ ብቻ እስከ ቂያማ ቀን አይሞትም። ወይም ኢብሊስ ጌታ ሆይ እንግዳውስ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። አላህም አለ አንተ ከሚቆዩት ነህ። ሂጅር 36 እስከ 37። ስድስተኛ ጥያቄ ስንት አይነት ናቸው? በሐዲስ እንደተዘገበው ነብዩ አለይሂ ሰላቱ ወሰለም ጅኖች 3 አይነት ናቸው ብለዋል። ክንፍ ያላቸው፣ በራሪዎች፣ በእንስሳት የሚመሰሉና እንደ ሰው የሚንቀሳቀሱ። ጣብራኒ አልከቢር 22 እስከ 214። አዕዋፋትም መሰል ባህሪ ያላቸው ሲሆን የሚበሩ፣ እንደ እንስሳ በእግር ብቻ የሚንቀሳቀሱና በባህር ላይ የሚኖሩ አሉ። ሰባተኛ ገጽታቸው ምን ይመስላል? ጅኖች መልካቸው ምን እንደሚመስል የሚታወቅ የለም። ጅንን በእውነተኛ ገጽታ አይቻለሁ የሚሉ ካሉ ውሸታቸውን ነው። የጅን መልክ በእኛ ተፈጥሯዊ አይን መታየት አይችልም። ነገር ግን በሰው ወይም በእንስሳት አሊያም በሌላ ነገር ተመስለው ሊገለጡ ይችላሉ። ከማይታዩ ነገር ግን ህልውና ካላቸው ፍጥረታት መካከል አየር አንዱ ሲሆን ማንኛውም ሰው በዙሪያው ያካበበውን አየር ማየት አይችልም። ስምንተኛ የት ይኖራሉ? ጅኖች በአብዛኛው ሰው በሌለበት በበረሃ፣ በጫካ እንዲሁም በቆሻሻ ቦታ መኖርን ይመርጣሉ። ሙስሊም ጅኖች ደግሞ በመስጂድ፣ በሙስሊሞች ቤት እንዲሁም በመካና መድና ሳይቀር ይኖራሉ። ለዚህም ምሳሌው የዱር ድመቶች በጫካ፣ የቤት ድመቶች ደግሞ ከሰው ጋር እንደሚኖሩት ነው። ዘጠነኛው ጥያቄ ምን ይበላሉ? ነብዩ አለይሂ ሰላቱ ወሰለም አጥንት ስትበሉ ስጋውን አጥርታችሁ ጋጡት፣ በእሱም ምትክ ለጅኖች
ሙስሊም ለሆኑት ይበቅልላቸዋል ብለዋል። የሚበቅልላቸው ምን አይነት ስጋ እንደሆነ የሚያውቀው አላህ ብቻ ነው። ካፊሮቹ ጅኖች ደግሞ ቆሻሻ፣ አፈር፣ አሸዋና ሰው ሊበላቸው የማይችሉትን ነገሮች ይበላሉ። ልክ ማሽን ኤሌክትሪክ ወይም ናፍጣ እንደሚበላው እነሱም እንደ ተፈጥሯቸው ከኛ የተለየ ይመገባሉ። በአፈጣጠር ከሰው ይበልጣሉ። ጅኖች ከሰው የሚበልጥ አፈጣጠር የላቸውም። አስረኛው ጥያቄ፣ በአፈጣጠር ከሰው ይበልጣሉ? ጅኖች ከሰው የሚበልጥ አፈጣጠር የላቸውም። እብሊስ ለአደም ለምን እንዳልሰገደ ሲጠየቅ እኔ ከእርሱ የበለጥኩ ነኝ፣ ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው አዕራፍ 12 ብሏል። ነገር ግን ያቀረበው የተሳሳተ ንጽጽር ነበረ። ጭቃ ከእሳት ይበልጣል። ጥበብን፣ መታዘዝን፣ ታጋሽነትን፣ ጽናትን፣ በረከትን የምናገኘው ከጭቃ ነው። በዚህ የተሳሳተ ቅያሱ አላህ እረግሞታል። ይሁን እንጂ ጅኒንና ሰው የተለያየ አፈጣጠር የላቸው ማለት አይደለም። 11ኛው ጥያቄ፣ ሃይማኖት አላቸው? ጅኖች እንደ ሰው የተለያየ እምነት ተከታይ ናቸው። ሙስሊሞች፣ አይሁዶች፣ ክርስቲያኖች፣ ቡድሂስቶች፣ ጣዖት አምላኪዎች አሉ። አላህ መልእክቱን የሚያደርሳቸው በሰው ነብይ ነው። አብዛኛዎቹ ግን ከሃዲዎች ናቸው። እኛም ከእኛ ውስጥ ደጎች አሉ፣ ከእኛም ከዚህ ሌላ የሆኑ አሉ። የተለያዩ መንገዶች ባለቤቶች ነበርን። ጅን 11 12ኛው የተለየ እውቀት አላቸው። ብዙ ሰዎች እንደሚያስቡት ጅኖች ምንም የተለየ እውቀት የላቸውም። የወደፊቱንም እንኳን በሰው ላይ በራሳቸው ላይ ስለሚሆነው ፈጽሞ አያውቁም። በእውቀት ደረጃ እንዳውም የሰው ልጅ ይበልጣቸዋል። የሰው ልጅ ከጅን የበለጠ አሰላሳይና አገናዛቢ ነው። ነገር ግን ጅኖች በተፈጥሯቸው ፈጣን እና ሰው ከማይደርስበት ቦታ መከሰት ስለሚችሉ መረጃዎችን በፍጥነት ያገኛሉ። መላእክቶች ሲነጋገሩም የተወሰነውን ይሰማሉ። በዚህ የመረጃ አሰባሰባቸው ከሰው ይቀድማሉ። ልክ እንደ ኢንተርኔት የድረገጽ ኢንጂነሮች ይሁን እንጂ አንድ ነገርን በመተንተን በማገናዘብ ደረጃ የሰው ልጅ ይበልጣቸዋል። እኛም በምድር ውስጥ ባሉ ሰዎች ክፉ ተሽቷል ወይም በእነርሱ ጌታቸው ደግን ነገር ሽቷል ማለት አናውቅም። ጅን 10 13ኛው ጥያቄ የተለየ ኃይል አላቸው? ጅኖች በጣም ፈጣንና ጉልበተኞች፣ በብርሃን ፍጥነት የመጓዝ አቅም አላቸው። ጉልበታቸውም ከሰው በእጅጉ ይልቃል። ጅን የያዘው ሰው ጉልበተኛ የሚሆነው ለዚህ ነው። አላህ በቁርአኑ አንድ ጅኒ ለሱለይማን የሳባን ንግስት ዙፋን ከሌላ ሀገር ከወንበሩ ከመነሳቱ በፊት ሊያመጣለት እንደሚችል መናገሩን ተርኮልናል። ልክ እኛ በስልክ በተለያየ ዓለም ሆነን እንደምናወራው እነሱም በዚያ ፍጥነት በአካል መሄድ ይችላሉ። ነገር ግን ሁሉም ጅኖች እኩል ችሎታ የላቸውም። ከጋኔን ኃይለኛው ከችሎትህ ከመነሳትህ በፊት እኔ እርሱን አመጣልሃለሁም እኔም በእርሱ ላይ ብርቱ ታማኝ ነኝ አለ። ነምል 39 14ኛው ጥያቄ ጅኖች ይፈራሉ? ጅኖች ከፍጥሯን መካከል የሚፈሩት ዋነኛው ሰው ነው። ሰውን ከመፍራታቸው የተነሳ ሰው በሚያዘወትርበት አካባቢ መኖርን አይፈልጉም። ብዙ ሰው ጅኖችን ምንም ፍርሃት እንደሌላቸው የሚያስቡት ስህተት ነው። አላህ ይህንን ፍርሃት ባይጠለባቸው ኑሮ የሰው ልጅ ህልውና አይኖረውም ነበረ። 15ኛ ጥያቄ በሰው ውስጥ እንዴት መግባት ይችላሉ? ጅኖች በሰው አካል ውስጥ እንዲገቡ የሚያስችላቸው ተፈጥሯዊ ባህሪያቸው ነው። አላህ ከሰጣቸው ባህሪ ውጭ ይህንን የሚያደርጉበት የራሳቸው ምንም ተጨማሪ ኃይል የላቸውም። ምሳሌ ኸምር በሰው አካል ውስጥ ገብቶ አእምሮን እንደሚያስተው እነሱም አእምሮን ይቆጣጠራሉ። አእምሮን የማንበብ አቅምም አላቸው። በተመሳሳይ በአሁኑ ሰዓት በዘመናዊ መሳሪያ የሰውን አእምሮ ማንበብ ተችሏል። ጅኒን ከደም ስር የበለጠ በሰው ላይ ይንቀሳቀሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። 16ኛ በሰው ውስጥ ለምን ይገባሉ? 16ኛው ጥያቄ በሰው ውስጥ
ለምን ይገባሉ? ጅኖች በሰው ውስጥ የሚገቡበት ዋነኛ ምክንያት ሰውን የነሱ ተገዥ ለማድረግ ነው። ኢብሊስ ለአዳም ስገድ በመባሉ ምክንያት ከጀነት በመባረሩ የተቋጠረ ቂም አለበት። ይህንን ቂሙን የሚበቀለው ደግሞ የአዳም ልጅ ለሱ እንዲሰግድ በማድረግ ነው። ጅኑ ከገባ በኋላ በሳህሮች በኩል የሚያዛቸው ትእዛዛት ሁሉ ሰዎች ለሱ መገዛታቸውን መግለጫ እንጂ ምንም የሚጠቅመው የለም። 17ኛ በሰው ውስጥ በምን ሁኔታ ይገባሉ? ጅኖች በአብዛኛው በአራት አይነት ሁኔታዎች ጊዜ ከሰው ውስጥ በቀላሉ ይገባሉ። እነሱም በከፍተኛ ንዴት፣ በከፍተኛ ጭንቀት፣ በከፍተኛ ፍርሃት፣ በከፍተኛ ስሜት ውስጥ ሲሆን ነው። በዚህ ወቅት የሰውየው የደም ሁኔታ በቀላሉ እንዲገቡ ያስችላቸዋል። 18ኛው ጥያቄ፣ ጅኒ እንዴት ይወጣል? ጅኖች ከያዙት ሰው ላይ በሁለት መንገድ ይወጣሉ። አንደኛው በሩቃ ሲሆን፣ ሁለተኛው በራሳቸው በጅኖች አለቃ ሩሃኒያ ነው። ሩቃ የአላህን ቃል በማንበብ ማስወጣት ሲሆን፣ ቁርአን ሲሰሙ ስለሚያቃጥላቸው ይወጣሉ። አንዴ ከወጣም ተመልሶ አይገባም። ሁለተኛው ደጋሚዎች የሚያደርጉት ሲሆን የጅኖችን አለቃ በመለማመን በኃይል ወይም በስምምነት እንዳስወጣው ያደርገዋል። ነገር ግን ሰውየው ላስወጣለት ጅኒን የመገዛት ግዴታ አለበት። ይህ መንገድ በቁርአንና በሐዲስ የተወገዘ ኩፍር ነው። 19ኛው ጥያቄ፣ ሲህር ምንድን ነው? ሲህር ማለት በጅኒና በሰው መካከል ያለ ግንኙነት ነው። ደጋሚዎች የሚቆጣጠሩትና የሚያነበንቡት በራሱ ኃይል ያለው ነገር ሳይሆን ጅኖችን የማናገሪያ መንገድ ነው። የሰው ልጅ ከኮምፒውተር ጋር እንደሚነጋገረው የኮድ ቋንቋ ማለት ነው። ጅኖችም እነዚህን የመልእክት ልውውጦች ካደረጉ በኋላ ደጋሚው የጠየቀውን ይፈጽሙለታል። ደጋሚው በአጸፋው ጅኖቹ የሚፈልጉትን ያሟላል። ይህ ግንኙነት ወይም ሲህር በጥንታዊ ባቢሎናውያን ዘመን ሐሩትና ማሩት የተባሉ መላእክቶች ለሰዎች መፈተኛ ይዘውት የወረዱት ሲሆን ከዚያ በፊት ጅኒና ደጋሚዎች የሚነጋገሩበት መንገድ አልነበራቸውም። የሐሩትንና የማሩትን ታሪክ ከዚህ በፊት አቅርበዋለሁም። መለስ ብላችሁ ያልሰማችሁት ልጆች መስማት ትችላላችሁ ማለት ነው። የሚነጋገሩበት መንገድ አልነበራቸውም። ያንንም በባቢል በሁለቱ መላእክት በሐሩትና ማሩት ላይ የተወረደውን ነገር ያስተምሯቸዋል። እኛ መፈተኛነንና አትካድ እስከሚሉም ድረስ አንድንም አያስተምሩም። ከእነሱም በሰውየውና በሚስቱ መካከል በእርሱ የሚለዩበትን ነገር ይማራሉ። እነሱም በአላህ ፍቃድ ካልሆነ በእርሱ አንድም ጎጅም አይደሉም። የሚጎዳቸውንና የማይጠቅማቸውንም ይማራሉ። የገዛውም ሰው ለእርሱ በመጨረሻይቱ አገር ምንም እድል የሌለው በመሆኑ በእርግጥ አወቁ። ነፍሶቻቸውንም በእርሱ የሸጡበት ዋጋ ከፋ። የሚያውቁ በሆኑ ኑሮ ባልሰሩት ነበር። በቀራ 102 20 ጥያቄ 20 በትንሣኤ ቀን ይቀሰቀሳሉ? ጅኖች በትንሣኤ ቀን ይቀሰቀሳሉ? ጅኖች ልክ እንደ ሰው በቂያማ ቀን ይቀሰቀሱና ለፍርድ ቀርባሉ። ከነሱም አብዛኛው ጀሃነም ቢገባም ጥቂቶቹ አማኞች ጀነት ይመነዳሉ። በአላህና በአጋንንት መካከል ዝምድናን አደረጉ። አጋንንትም እነርሱ ይህን ባዮች በእሳት የሚጣዱ መሆናቸው በእርግጥ አውቀዋል። ሳፋት 158 21ኛውና የመጨረሻው ጥያቄ፣ መቼ እናያቸዋለን? ኢማሙ አቡ ሐኒፋን ጨምሮ አንዳንድ ዑለማዎች ጅኖችን በቂያማ ቀንና በጀነት ውስጥ እንደምናያቸው፣ ነገር ግን እነሱ በተራቸው ከዚያ በኋላ እንደማያዩን ይናገራሉ። ይሁን እንጂ ተጨባጭ መረጃ አላገኘም። እሺ፣ ይህ መግቢያ ሲሆን የጅኖችን
ተፈጥሮና ባህሪ በቀላሉ ለመረዳት ያግዛችኋል ብዬ ካነበብኩት የቀነጨኩት ነው። ስህተት ካለበት እታረማለሁኝ። ያው ያቀረብኩላችሁ ጥያቄዎች መልስ እነዚህን ይመስሉ ነበረ። ሌላው ደግሞ ምን ነበረ መሰላችሁ? ያው ስለ አፉታ ከአሁን በፊትም ተናግሬያለሁኝ። ያው መልሱ ጋር ደግሞ የተወሰነ ነገር ላችኋለሁ ብዬ ስለነበረ እንዳላስረዝምባችሁ የተወሰነ ነገር ልበላችሁ። የሰው ልጅ አውፉ መባባል ያኔ እንደ ግዴታም ነው። ለራሳችን ደግሞ ሰላም፣ ለራሳችን እረፍት ስንል ነው አውፉ የምንባባለው። እና አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከአንድ ሰሐቢ ጓደኛቸው ጋራ ከመስጂድ በራፍ ላይ ተቀምጠው ነበረ። እና ከዛ ረሱል ሰለላሁ ዐለይሂ ወሰለም አሁን አንድ የአላህ ባሪያ የጀነት የሆነ ሰው በዚህ መንገድ ያልፋል አሉ። እዛ ያ ሳህቢ ማን ይሆን ብሎ በመጠባበቅ ላይ እያሉ አንድ ሰውዬ መጣ። ከዑዱ ውሃ የተነሳ ጺሙ ረጥቦ እየሮጠ ወደ መስጂድ ሲገባ አዩት። ያን ሰውዬ ሲያዩ ረሱል ሰለላሁ ዐለይሂ ወሰለም ይሄ ሰው የጀነት ነው አሉ። ከዛ በድጋሜ ደግሞ በሌላኛው ቀን እዛው ቦታ ላይ ተቀምጠው ረሱል ሰለላሁ ዐለይሂ ወሰለም ያንኑ ንግግራቸውን ደገሙ። አሁንም የጀነት የሆነ ሰው በዚህ ያልፋል ሲሉ ድጋሜ ያው ሰው መጣ። ለሶስተኛ ጊዜ ደግሞ ይህኑ ቃል ይደግሙታል። ረሱል ሰለላሁ ዐለይሂ ወሰለም አሁንም በዚህ መንገድ የሚያልፈው ባሪያ የጀነት ነው ብለው ይመሰክሩለታል። ያ ሰውዬ ሶስት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከመሰከሩለት በኋላ ያ የረሱል ሰለላሁ ዐለይሂ ወሰለም ጓደኛ ይሄ ሰው ምን ቢያደርግ ነው? ምን ቢሆን ነው? ምን ያህል ሌሊት ቆሞ ቢያድር ነው? ምን ያህል ዒባዳ ቢያደርግ ነው? ረሱል ሰለላሁ ዐለይሂ ወሰለም በዱንያው የጀነት ነው ብለው እየመሰከሩለት ይሄን ሰውዬ ሂጄ ማየት አለብኝ ይልና እሱ ጋር ይሄድና ከቤተሰብ ጋር ተጣልቼ ነው አሳድረኝ ይለዋል። ከዚያ ያ ሰውዬ ያሳድረዋል። መጀመሪያው ቀን ሲያየው ምንም አይነት የሚያደርገው የተለየ ከሌላው ሰው የተለየ የሚያደርገው ዒባዳ የለም። በቃ እንደ ማንኛውም ሰው ፈርዱን ሰላት ይሰግዳል፣ ሱና ይሰግዳል፣ ይተኛል፣ በተለመደው ሰዓት ይነሳል፣ ይሰግዳል ሶላቱን። ከዛ አሁንም ሁለት ቀን ሙሉ እንደዛ ሲከታተለው በሶስተኛው ቀን እኔ ከቤተሰቦች ጋር ተጣላሁ ግን ረሱል ሰለላሁ ዐለይሂ ወሰለም በዱንያው ላይ አንተ የጀነት እንደሆንክ ሶስት ጊዜ ደጋግሞ ሲመሰክሩልህ ስለሰማሁ እንደው ምን ያህል ዒባዳ ብታደርግ ነው ረሱል ሰለላሁ ዐለይሂ ወሰለም የመሰከሩልህ ብዬ እሱን ለማየት ነው የመጣሁት እና እንደው ምን ብታደርግ ነው ብለው ሲጠይቁት፣ አይ እኔ የተለየ ምንም የማደርገው ዒባዳ የለኝም፣ ወላኪን ግን ከመተኛቴ በፊት እኔ እንቅልፍ ከመተኛቴ በፊት የበደልኩት ሰው ካለ የበደለኝ ሰው ካለ አውፉ ብዬ ነው የምተኛው። በሆደ ቂም ይዤ አልተኛም። ማንንም ሰው እኔ አላስቀይምም፣ ግን የበደለኝም ሰው ቢሆን አውፉ ብዬ ነው የምተኛው ከመተኛቴ በፊት። እና ይሄ ነገር ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም እንኳን ለዛ ሰውዬ በዱንያው ላይ ያለ የመሰከሩለት በአፉታ ጉዳይ ነው። ስለዚህ ሁላችንም አውፉ እንባባል። አንደኛ ነገር ደግሞ ረመዳንን እየጠበቀን ሳይሆን በማንኛውም ጊዜ አውፉ ልንባባል ይገባል። የዛሬው መልእክቴ ይህ ነው። ኢንሻአላህ ነገ ደግሞ በሌላ ጥያቄና መልስ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቤት አዲስ የሆናችሁ ሰብስክራይብ በማድረግ ያው ተቀላቀሉኝ እላለሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።